ወይም በሌላ በኩል ደግሞ እስክናገኛቸው ድረስ ምን እንዳጣን እንኳን ላናቀን እንችላለን የሚሉ አባባሎች አሉ። በዚህ ውስጥ እንግዲህ ብዙ ነገሮችን ልናነሳ እንችላለን። ከተጠቀሱት ተደጋጋሚ ነገሮች ውስጥ ሰዎች እስኪያጧቸው ድረስ ሁሉ ጊዜም ከኔ ጋር ነው ያለው፣ አላጣውም፣ አይሄድብኝም በሚል የተዘናጉባቸው ነገሮች ናቸው። ከዛ ውስጥ እጃችን ላይ የነበሩ በጣም በርካታ እድሎች አሉ። የስራ እድል ሊሆን ይችላል አንዱ። የተለያዩ ጥቅም ሊያስገኙልን የሚችሉ እድሎችም ሊሆኑ ይችላሉ። የትም አላጣውም፣ ስለዚህ ቀስ ብዬ ደርስበታለሁ ብለን ግን አንዴ አምልጦናል። ይህንን ሰዎች በተደጋጋሚ ይናገራሉ ባጧቸው እድሎች ዙሪያ። ሌላ ገንዘብ ነው ብዙ ሰዎች የሚቆጩበት። አንድ ወቅት እጃቸው ላይ በጣም ብዙ ገንዘብ ይመጣል ወይም ደግሞ የተሻለ ገቢ ይኖራቸውና በተለያየ መንገድ ያጠፉታል። ያ ገንዘብ እንግዲህ መልሰው በማያገኙበት ሁኔታ ማለት ነው። መዝናናት፣ መብላት፣ መጠጣት፣ ሌሎችም ነገሮች ይሄ ከፍተኛ ወጪ በሚያስወጡ ወጪዎች ላይ ግን ለወደፊቱ ህይወታቸው ላይ ምንም ነገር የማይጨምሩ ሊሆኑ ይችላሉ። ከዛ በኋላ እንግዲህ የሆነ ሰዓት ላይ ገንዘብ ማግኘት እንደዚህ አይነት ሰዎች ሊከብዳቸው ይችላል እና የገንዘብን ዋጋ የዛኔ ይረዱታል ማለት ነው። እንደዛ የተጫወትኩበት እንደዛ የበተንኩት ገንዘብ አሁን ግን መልሼ ላገኘው አልችልም ብለው ብዙ ሰዎች ይጸጸታሉ። አንድ ወቅት ላይ ግን በጣም ብዙ ገንዘብ እጃቸው ላይ የገቡ ሰዎች ናቸው። ይህንን እድል በማጣታቸው ዋጋውን መልሰው እንዲረዱ ያ አጋጣሚ ይፈጥርላቸዋል ማለት ነው። ሌላ ጤና ነው። ሰዎች ሙሉ ጤንነት ላይ ሆነው ነገር ግን ደግሞ ጤናቸውን በአግባቡ መጠበቅ ሳይችሉ ሊቀሩ ይችላሉ ማለት ነው። በአመጋገባቸው፣ በአዋላቸው፣ በተለያዩ ጫናዎች ምክንያት እኔ ሙሉ ጤነኛ ነኝ፣ ምንም ህመም የለብኝም በሚል ግን ጤናቸውን አቢዩዝ የሚያደርጉበት የተለያዩ ተግባራት ላይ የኑሮ ዘዬዎች ላይ ልንመለከታቸው እንችላለን። በኋላ ላይ የሆነ ህመም ሲያጋጥማቸው የጤናን ዋጋ መረዳት ይጀምራሉ ማለት ነው። ለካ ሰው በጤና መኖሩ ነው ትልቁ ሀብቱ ብለው የሚናገሩ ሰዎች አሉ። ከጤና ውጭ ምን አለ? ጤና ካለ እኮ ሁሉም ነገር ይመጣል ብለው የሚናገሩ ሰዎች ይሆናሉ። ሌላው ጥሩ አየር ነው። ጥሩ አየር እንግዲህ ወይ በጣም ሞቃታማ ወይ በጣም ቀዝቃዛ የአየር ሁኔታ ውስጥ ራሳችንን ልናገኘው እንችላለን። ሀገር፣ ከተማ፣ ቦታ በመቀየር ወይም ደግሞ ወቅቶች ራሳቸው ተቀይረው ሊሆን ይችላል። የወቅቶች መቀየር በራሱ ክረምት ላይ ስንሆን በጋ እንድንናፍቅ፣ በጋ ላይ ስንሆን ሙቀቱ ደግሞ ሲበረታ ክረምት እንድንናፍቅ ዋጋውን እንድንረዳው ያደርገናል። ይሄም አንዱ እጃችን ላይ ግን ሆኖ ምን አደረግንበት በወቅቱ የሚለውን ነገር እንድንመለከት ያደርጋል። አጣጥመነው ነበረ? ሙቀት አቃጥሎን ከነበረ የክረምት ወር ሲመጣ ቅዝቃዜውን ወደነው ነበር? በቅዝቃዜ ውስጥ ለመኖር ራሳችንን አመቻችተን ነበር ነው ወይስ ክረምቱንም እያማረርን ያሳለፍ ነው? ወይም እንደዛ በትን ያለፉት አንዳንድ ወቅቶችና የአየር መቀያየር ሁኔታዎች የሚለው እንድንመለከት ያደርጋል። አንዳንድ ሀገራት ላይ በጣም አስከፊ የሆኑ የአየር ጸባይ መቀያየሮችን እንመለከታለን። በጣም ከፍተኛ የሆነ የሙቀት መጠን ይመዘገባል። በጣም ዝቅተኛ የሆነ ደግሞ የሙቀት መጠን ይመዘገብና በቅዝቃዜና በሙቀት ጽንፎች ውስጥ የሚሰቃዩ ህዝቦች አሉ አለማችን ላይ። ከዛ ደግሞ ማዕበልና ጎርፎችም እንደዚሁ የሚያፈናቅሏቸው ከአካባቢያቸው ከቀያቸው ህይወታቸውን እንዲጠሉ የሚያደርጓቸው የህብረተሰብ ክፍሎችን እንመለከታለን በተለያዩ አለማት ክፍሎች። እና ይሄ ወቅት ነው እንግዲህ የነበሩበትን የተረጋጋ የአየር ሁኔታ እንዲናፍቁ ዋጋ እንዲሰጡ የሚያደርጋቸው። ሌላው መልካም የፍቅር ግንኙነቶች ናቸው። በመልካም ፍቅር ግንኙነቶች ውስጥ ብዙ ጊዜ የሚረሱ የሚዘነጉ ነገሮች አሉ። አብረው ያሉ ሰዎች የትም አይሄዱብኝም የኔ ናቸው በሚል እንግዲህ ይሄ ቅድሚያ መስጠት የሚባለው ነገር፣ ተገቢውን ትኩረት ማድረግ፣ እንክብካቤ፣ ሌሎችም ጊዜ መስጠት የመሳሰሉት ነገሮች ሊታዩና እንዲያውም ለሌሎች ሰዎች አጠገብ ያለው ሰው ሁሌ ማገኘዋለሁ፣ ሌሎች ሰዎች ግን ላላገኛቸው እችላለሁ፣ ሌሎች ሁነቶች ግን ሊያልፉኝ ይችላሉ በሚል ተገቢውን ጊዜ እንክብካቤ ያልሰጡ ሰዎች ሊሆኑ ይችላሉ። በተለያየ አጋጣሚ ከእንደዚህ ከፍቅር ግንኙነታቸው ሲለያዩ ወይም ደግሞ የፍቅር ግንኙነቱ ሲያቆም የሚጸጸቱ ሰዎች ናቸው። ለካስ ትልቅ ቦታ ነበረው ይሄ ሰው ወይም ይች ሴት በእኔ ህይወት ውስጥ የሚለውን ነገር ይረዱታል ማለት ነው። ሌላው ተክለ ሰውነትን ይመለከታል። በአግባቡ ሳንጠቀምባቸው የቀሩ ወይም ደግሞ
የተክለ ሰውነት ቅርጻችንን በተመለከተ ከመጠን ያለፈ ውፍረት ወይም ደግሞ ከመጠን ያለፈ ቅጥነት ውስጥ ልንገኝ እንችላለን። አንዳንድ ሰዎች ከመጠን ያለፈ ውፍረት ውስጥ ራሳቸውን ሲያገኙት ቀጫጭን ሰዎችን ማድነቅ ይጀምራሉ። ግን እነሱም ቀጭን ሆነው አልፈዋል። ቀጫጭን ሰዎች የሚለብሱት ልብስ ያምራቸዋል። ወይኔ ድሮ እኮ ቀጭን በነበርኩበት ሰዓት ብሎ የሚጸጸቱ ሰዎች ናቸው፣ ከወፈሩ በኋላ ማለት ነው። በወቅቱ ግን ቅጥነታቸውን አስጠብቀው መቆየት የሚችሉበት እድል ነበራቸው። በቅጥነታቸውም በጣም የሚወዱትን አለባበስ መከተል፣ መዘነጥ የሚችሉበትም እድል ነበር። ያንን ግን አላደረጉትም። ስለዚህ የድሮውን ቅጥነታቸው እንዲመለስ ወይም ደግሞ ቀጫጭን ሰዎችን ሲያዩ የሚያደንቁ ይሆናሉ። ወፍረውም ደግሞ ከስተው ቀጥነው ከሆነ ደግሞ መካከለኛ የሚባለው ተክለ ሰውነት በተመለሰ እንዴት ነው የድሮ ሰውነቴን የምመልሰው ብለው የሚጨነቁ ሰዎች ሊሆኑ ይችላሉ። ና ይሄም አንዱ ነው። እጃችን ላይ ነበር፣ ግን በወቅቱ ትኩረት አላደረግንበትም፣ አላስጠበቅነውም፣ ግን አተነዋል ነው። ቤተሰብም ብዙ ጊዜ የሚነሳ ነገር ነው። ከአጠገባችን ሆነው በህይወት እያሉ ጊዜ አልሰጠናቸውም፣ ማገዝ ያለብንን ነገር አላገዝንም። በተለያዩ መንገዶችም መርዳት ሲኖርብን አልረዳንም። ግን የቤተሰብ አባላችንን በተለያየ ምክንያት ልናጣ እንችላለን። ከአጠገባችን አካባቢ ቀይረን፣ ሀገር ቀይረን በህይወትም ላይኖሩ ይችላሉ። እንዲህ አይነት አጋጣሚዎች ቤተሰቦቻችንን እናት አባትን፣ አባት ሚስቱን፣ ልጆቹን፣ ሁሉም የቤተሰብ አባል እንግዲህ በወቅቱ ያላደረገው ነገር ካጣቸው በኋላ የቤተሰብ አባሉን ሊቆጭበት ሊያዝን ይችል ነበር። ግን በቂ ጊዜዎች ነበሩ። ለምሳሌ በህይወት የቤተሰብ አባላቸውን ካጡ በኋላ በቂ ጊዜ እንዳልሰጡ የሚረዱ ሰዎች አንዱና ትልቁ ቁጭታቸው ምን ነው በጊዜው አጠገባቸው በሆንኩ ኖሮ፣ ጊዜ ያለኝ ጊዜ በሰጠው ኖሮ የሚል ቁጭት ውስጥ የሚገቡ ናቸው። መልካም ሰዎች ህይወታችን ውስጥ ሊመጡ ይችላሉ በተለያየ አጋጣሚ፣ ግን መልካምነታቸውን ላንረዳው ላይታየን ይችላል። መጥፎ ሰዎች ሲያጋጥሙን ግን እነዛን መልካም ሰዎች እንናፍቃቸዋለን፣ እንፈልጋቸዋለን። ሰላም ነው ሌላው። ሰላም በጣም ትልቅ ዋጋ እንዳለው ይነገራል። ሰው በሀገሩ ላይ ቤተሰብ መስርቶ ሰርቶ ተምሮ ራሱን ቀይሮ ለመኖር ሰላም ትልቅ ዋጋ አለው። ስለዚህ ሰላምን እስክናጣውና ችግር ውስጥ እስክንገባ ድረስ ዋጋውን አንረዳም ይባላል። ብዙ ጊዜ ሰላም የሚያሳጡንን ውድ ነገሮች ያሳጣንን ውድ ነገሮች የምንረዳው ከደረሰብን በርካታ ቀውሶች በኋላ እንደገና የሰላም አየርን ማጣጣም ስንችል ነው ብለውም ይናገራሉ። ግን እስከዛ ደረጃ ከመድረሳችን በፊት የሰላምን አየር ልናጣጥመው ይገባል ነው። ወይም ደግሞ በሌሎች ላይ ሰላም በማጣታቸው የደረሰባቸውን ችግር፣ ቀውስ፣ መከራ አይተን ልንረዳና ሰላማችንን ልናስጠብቅ ይገባል የሚለውንም የሚናገሩ ሰዎች አሉ። እነዚህ እንግዲህ በዋናነት አንዳንድ ነገሮች እስክናጣቸው ድረስ ዋጋቸውን አልተረዳናቸውም በሚል ነገር የተጠቀሱ ሆኗል። ሰዎች ከልምዳቸው በመነሳት ያካፈሉት ነው። አሁን ጥቂቶች አጥተዋቸው የነበሩ ነገሮችን መልሰው እንዲያገኙ እድል ይሰጣቸዋል። ጥቂቶች ናቸው እነኚህ። ብዙዎቻችን አንድ ያጣነውን ነገር መልሶ ማግኘት እንግዲህ ብዙ ስቃይ ያለበት እንደተባለው ነው። ያጣነውን ገንዘብ እንደ ቀልድ ስንጫወትበት የነበረውን ነገር በምንፈልገው ሰዓት ድንገት ላናገኘው እንችላለን። የብዙዎች ታሪክ ስለሆነ ነው ይሄ። አንዳንዶች ግን ይሄንን ለማነጻጸርና ከበፊቱ ችግሬ ከበፊቱ ድክመቴ ክፍተቴ የበለጠ ታሪክ እሰራለሁ የሚሉበትና እንኳንም ይሄን እድል ሰጠኝ ፈጣሪ በሚል የሚያመሰግኑበት ይሆናል። ግን እንደ ብልህ ደግሞ ከሌሎች መማር አስፈላጊ ነው። ሁልጊዜ እንደሚባለው ብልጦች ከሌሎች ይማራሉ ነው። ሞኞች ወይም ደግሞ የዋሆች ደግሞ ራሳቸው ላይ እስኪደርስ ድረስ አያምኑም የሚባለውን ነገር ይባላል። ሰለባ መሆን አስፈላጊ አይደለም የተባለው ነገር እኔ ጋር ከመድረሱ በፊት ጊዜ አለኝ፣ ስለዚህ ላጣጥመው። ጤናን ማጣጣም በጣም ትልቅ ነገር ነው ህይወት ውስጥ። አንዳንድ ሰዎች በ10 ዓመት በ5 ዓመት ድንገት የሆነ ሰው ለማስታመም ሆስፒታል ይገኛሉ ና ለካ እንዲ ነው እንዴ መተንፈስ መቸገር፣ ለካ እንዲ ነው እንዴ በእግር ወክ ማድረግ መናፈቅ፣ ለካ ረዥም ጊዜ እዚህ አልጋ ላይ እዚህ ሩም ውስጥ መተኛት ወይም ጠያቂ ማጣት እንዲ ነው እንዴ ስሜቱ ብለው ለቅጽበት ያነጻጽሩታል እና ተመስገንን ያመጡታል። ስናይ ማለት ነው ሌሎችበትን ችግር ሲሰቃዩ፣ ግን ደግሞ መልሰን ከዛ ቦታ ከሄድን በኋላ ሊጠፋብን ይችላል፣ እንረሳዋለን። መልሰን ጤናችንን የሚጎዳ ነገር ውስጥ ልንገኝ እንችላለን እና ቶሎ ብሎ ይሄ ነገር ያለውን ዋጋ ተረድቶ ታዲያ እንዴት ነው አሁን ያለኝን ነገርስ ማስጠበቅ የምችለው
ሚለው ላይ ማሰብ ነው ልዩነት የሚፈጥረው። ልጆቻችን ስለማናደርገው ማለት ነው። ሁሌ እጃችን ላይ ያሉ ነገሮች የትም አይሄዱ ማናጣቸውን ብለን የምናስባቸው በጣም በርካታ ነገሮች አሉ። እስክናጣቸው ድረስ ማለት ነው ዋጋቸው የማይገባን። ዛሬውንም የማይኖር ሰው አለ። በቃ ዛሬ ያለኝ በጣም ቆንጆ ጤንነት አለ፣ መልካም አስተሳሰብ አለ፣ ዙሪያዬ የምወዳቸው ቤተሰቦች አሉ፣ አንጻራዊ ሰላም ውስጥ ነው ያለሁት፣ እንቅስቃሴ፣ ስራዬ፣ ያለኝ የፋይናንስ አቅም፣ እውቀቴ እነኚህ ነገሮች ላይ ትኩረት አድርጎ ወይ ሌላ ሰው እስኪነግረን እንጠብቃለን አንዳንድ ነገር ላይ እንጂ ባጣናቸው ነገሮች መሰቃየት፣ ባጣናቸው ነገሮች መቆጨት፣ ባጣናቸው ነገሮች ለዛውም ለመፍትሄ ቢሆን እኮ ጥሩ ነው። ያለሽን ነገር እስክታጪ ያደርስሻል ያን ነገር ላይ ችክ ማለትሽ። አንድ ትላንት የተመለከትኩት ዜና ኬንያ ውስጥ ነው እና ለረጅም ጊዜ ኬንያ ልክ ነጻነቷን ስታገኝ ከዛ በፊት ሚሽነሪ ሆነው ከዚምባብዌ በፊት ሮዲሺያ ነበረ የምትባለው ከዛ የመጡ ማህበረሰቦች ናቸውና ያው ለዜግነት እንዲያመለክቱ ጥሪ አቅርባ ነበር ኬንያ። ግን በወቅቱ አልተጠቀሙበትም ይሄንን እድል። ከዛ በኋላ ማግኘት ያለባቸውን መሰረታዊ አገልግሎቶች መታወቂያን ጨምሮ ያላገኙ ሀገር አልባ ስቴትለስ ተብለው የቆዩ ማህበረሰብ ክፍሎች ናቸው። የተለያየ ጥያቄም ሲነሳ ቆይቷል። እና አሁን ላይ ይሄንን እድል አገኙ ተባለ። እንግዲህ በጤና በትምህርት በሌሎችም እንደ ዜጋ ማግኘት ያለባቸውን እድል የሚያስገኝላቸው ነው። የ57 አመት ጎልማሳ ነው። ምን ብሎ ነው የተናገረው? ለረጅም ጊዜ ያገኘሁትን ገንዘብ ፍራሽ ስር ነበር ማስቀምጠው። ለምን? ባንክ ውስጥ ማስቀመጥ ስለማይችል ማለት ነው። እና ፍራሽ ውስጥ ያስቀመጥኩኝ መቼ ነው እኔ እንደ ሰው ባንክ ውስጥ ገንዘቤንም አስገብቼ የምቆጥበው ደህንነቱ የተጠበቀ ቦታ ማስቀምጠው የሚለው ነገር በጣም ነበረ የሚያሳስበኝ። አሁን ይህን ነገር ማድረግ የምችልበትን እድል ስላገኘው በጣም ደስተኛ ነኝ። ከዚህ በኋላ ገንዘቤን ባንክ ነው ማስቀምጠው የሚል ነገር ተናግሯል። ና ምን ያክል ይሄ ብዙዎቻችን እንደ ቀልድ በየቦታው የምናገኘው እድል ነው አድርጉ ተብለን አይደለ ተወትውተን ገንዘብ ቆንጥቡ ተብለን ተነግሮን የምናደርገው ነገር ነው። ግን አንዳንድ ሰዎች ደግሞ እድሉን ሲያጡት ሁሌም በቃ የሚያዝኑበት፣ የሚቆጩበት፣ የደህንነት ስሜት የሚያጡበት ጉዳይ ይሆናል ማለት ነው። በብዙ መንገድ ነው። ብዙ ነገሮች አሉ እጃችን ላይ፣ ግን ዋጋ አልሰጠናቸውም። እስክናጣቸው ድረስ ታዲያ መጠበቅ አለብን ወይ ነው ጥያቄው የሚሆነው። ለጸጸትም ጊዜ ላይኖር ይችላል። በነገራችን ላይ ይደክመዋል ሰውነትም አይምሮም በጣም በብዙ ነገር። ሌሎች ሰዎች ያሳኳቸው ነገሮችን የማየት እድሉ ስለሚኖረን በተለይ አንድ ላይ ኖረናል፣ ብዙ ነገር ተጋርተናል የምንላቸው የእድሜ እኩዮቻችን የደረሱበትን ነገር በዛው በእድሜያችን ልክ ማስተዋል ይገባል። አለበለዚያ አልፈሽ ይሆን እድሜ ላይ ከደረስሽ በኋላ ብትፈልጊውም ላይመጣ ይችላል። ደግሞ አይመጣምም እንጂ እና የት ነበርክ ያኔ ይሄ ነገር ሲነገር፣ የት ነበርክ ይሄ ነገር ሲመቻች፣ የት ነበርሽ ይሄን ነገር እኛ ስናደርግ የሚል እንደውም የግርምት ርዕስ ልትሆኝ ትችያለሽ። እኛ ጋር አሁን ብዙ ሰው በቤት ጉዳይ ላይ ይመረራል። የቤት እድል ያኔ እኮ ነበር በትንሽ ገንዘብ ቦታ መገዛት በሚችልበት ጊዜ በትንሽ ገንዘብ ቤት መገዛት በሚችልበት ጊዜ ብለው የሩቅ ጊዜም አይደለም የቅርብ ጊዜ ታሪክም የሚያነሱ ሰዎች አሉ። ምክንያቱም በየጊዜው ነገሮች ስለሚቀያየሩ ዋጋቸው እየጨመረ ስለሚሄድ ቆይ እስቲ የዛሬ አመት አድርገዋለሁ የዛሬ ወር አድርገዋለሁ ራሱ የምትይው ነገር አይደለም። ነገሮች ይቀያየራሉ እና ሰዎች ይጸጸታሉ። ወይኔ የነበረኝን ነገር ኢንቨስት ባደርገው ኖሮ አሁን እኮ በየኪራይ ቤቱ ብለው የሚማረሩ ሰዎች አሉ። ግን እድሎች ነበሯቸው በወቅቱ። ያን ያደረጉ ሰዎች ደግሞ እድሉን የተጠቀሙበት ሰዎች ከዚህ ልክ መሆናቸው እያስቡ የተሰጣቸውን ነት ያጣጥማሉ። ደግሞ የተሰጠሽን ነገር አድርገሽ እኮ ሌሎች እድሎችን ለመጠቀም ደግሞ ተነሳሽነትሽ እየጨመረ ነው የሚሄደው። ባለሽበትም አትቀመጭም። ለምሳሌ በአግባቡ በዛ በተመጣጣኝ ዋጋ ቤት መስራት ወይም ማግኘት የቻሉት ሰዎች ሌላ ነገር ጨምረው ነው የምታገኛቸው ህይወታቸው ላይ። ምክንያቱም ጥቅሙን እያዩት ነው፣ እድሎችን ቶሎ ቶሎ እየተጠቀሙ ነው።